የአምላካችን እግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተማረቀ ይሁን በጌታ የተወደዳችሁ ቅዱሳት ወገኖች የጌታ ጸጋና ሰላም ይሆን። ለምን እንደምንከረማችሁ በእግዚአብሔር መልካምነትና ምዕረት ዓመታትን በቸርነት የሚያቀዳጀው እግዚአብሔር 2013ን ሰጥቶን የመጀመሪያውን ወር ጨርሰን ሁለተኛውን ወር አንድ ብለን እንድንቆጥር ጸጋም ጤንነትን እድሜን የሰጠን እግዚአብሔር ለዘላለም ይባረግ በተቀመጥንበት ስፍራ እግዚአብርነ እያንዳንዳችን ስላደረገው ስላደረገውታላቅ ምነትና ቸነት በጭምጨባ ሎክ ቤተክርስቲን ከደገ ስትከፈት የመጀመሪያ ቀን በመጀመሪያ ቀን ደግሞ ከእናንተ ጋር የህይወትን ቃል እንድካፈል ጌታ ድልን ሰጥቶኛስ እጅግ አድርግ ያመሰግዳሉ ቤተክርስቲያን መጋቢዎችንም ወዳጆች ነን ይባርካቸው እግዚአብሔር መልካም ነው ዛሬ የእግዚአብሔር ቃል በመገለጡ መኖር የሚል ሀሳብ አብረን ቃል እግዚአብሔርን እንድንካፈላለን ምናልባት ቅዱሳን በመገለጡ መኖር ነው ይህንን ሀሳብ የምናገኘው መዝሙር 19 ላይ ነው ገጻራት 140 የተወደዳችሁ ቅዱሳን ቃል እግዚአብሔርን በብሮቻችን ቆመን እንድናነብ መዝሙር 19 በቅድመ 19 ማለት ነው ሰማያት የእግዚአብሔርን ክብር ይናገራሉ የሰማዩ ጠፈር የእጁን ስራ ያውላል ቀን ለቀን ነገርን ታወጣለች ለሊትም ለሌሊት እውቀትን ትናገራለች ነገር የለም መናገርም የለም ድምፃቸውም አይሰማም ድምሳቸው ወደ ምድር ሁሉ ቃላቸው እስከ አለም ዳርቻ ወጣ በእነርሱም ውስጥ የፀሐይ ድንኳንን አደረገ እርሱም እንደ ሙሽራ ከልፍኙ ይወጣል እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል አወጣጡ ከሰማት ዳርቻ ነው ዙረቱም እስከ ዳርቻው ነው ከትኩሳቱም የሚሰወር የለም የእግዚአብሔር ሕግ ፍጹም ነው ነፍስን ይመልሳል የእግዚአብሔር ምስክር የታመነ ነው ሕፃናትን ጠቢባን ያደርጋል የእግዚአብሔር ሥርዓት ቅን ነው ልብንም ደስ ያሰኛል የእግዚአብሔር ትእዛዝ ብሩ ነው ዐይንንም ያበራል የእግዚአብሔር ፍርሃት ንጹሕ ነው ለዘላለም ይኖራል የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው ከወርቅና ከክቡር እንቆ ይልቅ ይወደዳል ከማር ከማር ወለላም ይጣፍጣል ባሪያ ደግሞ ይጠብቀዋል በመጠበቁም እጅግ ይጠቀማል ስተትን ማን ያስተውላታል ከተሰወረ ኃጢአት አንፃኝ የድፍረት ኃጢአት እንዳይገዛኝ ባሪያን ጠብቅ የዚያን ጊዜ ፍጹም ሆናለሁ ከታላቁ ማጥያቴ እነጻል አቤቱ ረዴቴ መድኃኒቴም የአፌ ቃልና የልቤ ሃሳ በፊት ያማረ ይሁን እንጸል የዘላዓለም ቅዱስ ጌታ እግዚአብር ሆይ እናመሰግንሃለን ዓመታትን በቸርነት የምታቀዳች ምድረ በዳው ስብን እንዲጠግብ የምታደርግ መንፈስን የምትልክ የምድርን ፊት የምታድስ ከእንደገና ጌታ እግዚአብሔር ሆይ ወንድሞች በህብረት ቢቀመጡ መልካም ነው እነሆም ያማረ ነው ተብሎ በቃል እንደተጻፈ ከእንደገና በህብረት ሆነን ስምን ለመጥራት እድል ስለሰጠን ስም ከፍ ይበል ደግሞ በቃል ተናገረን አእምሮን የሚያልፍ የአንተ ሰላም ስለሚበዛልን ተመስገን ሁሉ ለአንተ ክብር በጌታ በኢየሱስ ስም ይሆን ክብርን ለጌታ ሰተን አረፍ ዴን ፕሮግራሞች መካከል ከባልንጀራችሁ ጋር እንደዚህ ተባባሉ ተጨባበጡ ተሳሳሞ የሚለው ነገር ለጊዜው የለም እሱም ደግሞ አንድ ቀን በጌታ ጊዜ ይመጣል ለመተቃቀፍም ጊዜ የሚለው የጊዜር ቃል እውነት ነው በሁሉም ነገር ላይ ማለት ነው እና እጊዜያበድ መልካም ነው ይህንን ጊዜ አምጥቷል ደግሞ የተሻለውን ጊዜ ያመጣል እስከዛ ድረስ በትግስት በመጸለይ በጽናት የጌታን ፊት መፈለግ መልካም ነው በዚህ ክፍል ላይ መዝሙር 19 ላይ ለመዘምራን አለቃ የዳዊት መዝሙር ይላል ዕብራውያኖች የእስራኤል ልጆች መዝሙረ ዳዊትን ሲያጠኑ ከአምስቱ ከሙሴ መጽሐፍቶች ጋር አገናኝተው ነው የሚያጠኗቸው አከፋፈሉን በጥልቀት ወደ ዝርዝር ነገር ውስጥ አልገባም ና የመጀመሪያው እስከ 41 እስከ 40 ድረስ ያለውን ክፍል ፍጥረት ጋር አያይዘው ነው የሚያጠኑት ውስጡ ያለው መልእክት በአብዛኛው እግዚአብሔር ገና በመጀመሪያው በፍጥረት ዋዜማ ምን እንደፈጠረ ለምን እንደፈጠረ የፈጠረበት አላማ ምን እንደሆነ የተፈጠረው ፍጥረት ደግሞ ሳይወድቅ በፊት የነበረው ገጽታ ከወደቀ በኋላ እንዴት ኃጢያት ደግሞ ኮራፕትድ እንዳደረገው ያንን አድሬስ አድርገው ያጠኑታል ስለዚህ ያ በዘፍጥረት የተገለጠው እግዚአብሔር ዛሬም ያው ስለሆነ ራሱን በተለያየ መንገድም ለእኛ እየገለጠ ፈቃዱንም እየሰጠን ስላለ ይሄ አምላክ የመገለጥ አምላክ ይሄ አምላክ ፈቃዱን የሚገልጽ አምላክ ለተገለጠልን ለእግዚአብሔር ደግሞ እኔና እናንተ እንዴት መኖር እንዳለብን በዚህ ክፍል ላይ ጠቃሚ የሆነ አቅጣጫ ሰጪ የሆነ የጌታን ሀሳብ ስለምናገኝ በዚህ መንፈስ ነው ይህንን ቃል እግዚአብሔር አብረን የምንካፈለው እግዚአብሔር በሁለት መንገድ ራሱን እንደገለጠ እዚህ የመዘምራን አለቃ የሆነው ዳዊት ይዘምርልናል የመጀመሪያው አጠቃላይ መገለጥ የሚባለው በተፈጥሮ እግዚአብሔር ራሱን የገለጠበትን ነገር ነው የሚናገረው ሲናገርም እንደዚህ ይላል ሰማያት የእግዚአብሔርን ክብር ይናገራሉ የሰማይም ጠፈር የጁን ስራ ያወራል ቀን ለቀን ነገርን ታወጣለች ሌሊትም ለሌሊት ዕውቀትን ትናገራለች ነገር የለም መናገር የለም ድምፃቸውም አይሰማም ነገር ግን ቃላቸው እስከ ምድር ዳርቻ ድረስ ወጣ ይላል የሚታይ ድምፅ የላቸውም ነገር ግን በተቀመጡበት ስፍራ ላይ አስገኘ እንዳላቸው ይናገራሉ መቼም ፍጥረትን ቀርቶ ማለት ነው አሁን ሰሞኑን ባልሳሳት ትናንትና የተመረቀውን የጦጦን ፓርክ ስንመለከት አይኑ ውበት ይወዳል አይን ከተፈጥሮ ጋር ያለው ግንኙነት ቀላል አይደለም ይህንን አይተን በጣም እንደነቃለን አንዳንዶቻችን ያንን ቦታ ሄደን ለመጎብኘት ፕላን ቀጠሮ ፕሮግራም ለመያዝ እናስባለን ከቤተሰቦቻችን ጋር እግዚአብሔር ደግሞ የፈጠረው ነገር ከእንጦጦ ባሻገር ሲሰፋ አድርገን እንመልከተው ሰማይና ምድርን በውስጧ ያለውን ኮስሞስ የተባለውን ዩኒቨርስ የሚታየውንና የማይታየውን አለማት የፈጠረ እግዚአብሔር እነዚህ ፍጥረቶች የሚናገሩት አንድ ድምፅ አላቸው የዘላለም ኃይሉ ነው አምላክነቱ ነው ያስገኘን ክስተት አይደለንም እኛ በራሳችን የመጣን በአተም መጋጨት የተፈጠረን የቢንግ ባንክ ትዎሪ የኢቮሉሽን ውጤት አይደለንም እኛ አስገኝ አለን ባለቤት አለን ብለው ስለ እግዚአብሔር መኖር ይናገራሉ ምክንያቱም አንድ ነገር ከአንድ ስራ ጀርባ የስራ ባለቤት ሰራተኛ አለ ይህንን ፑልፒት ስትመለከቱ ይሄ ፑልፒት ባይ ዲፋልት እዚጋ አልመጣም ይህንም ፑልፒት የሠራ አካል አለ ይሄንን አቅልጠው ቅርጻ ሲዘው ያመጡ ሰዎች አሉ ይሄንን ስንጠቀምበት እነሱ እንዲናይ አናደርግም ሰራተኛው ከስራው ለይተን አናፋታውም ልክ እንደዚሁ ፍጥረትን ስንመለከት የእግዚአብሔር መኖር ይጠቁመናል አሁንም ምንም ፑልፒት እንዳልኳችሁ ትንሽ ልናገርም ወደ ማኅበራዊ ገጽ ትንሽ ገብቼ መናገር ይፈቀደልኝ ማበራይ ድረገጽ ላይ ከምናገኛቸው የተለያዩ መገልገያ አይከኖች መካከል አንደኛው ፌስቡክ ነው ፌስቡክን ስናስብ ማርክ ዙከንበርግን መርሳት የለብንም ምክንያቱም እሱ ከሌለ ይህንን ነገር ፋብሪኬት ያደረገው ሰው ስለማይኖር ማለት ነው ስለዚህ ይህንን የሚጠቀሙ ሰዎች መስራቹን ያስባሉ እና ኢኖቬሽን አብረው የሚሄዱ ሀሳቦች ናቸው ኢንቨስትመንትና ኢንቨስተር አብረው የሚሄዱ ጉዳዮች ናቸው ፕሮዲውሰርና ፕሮዳክሽን አብረው የሚሄዱ ጉዳዮች ናቸው ስለዚህ ይህንም ፕሮዳክሽን ያመጣው ፕሮዲውስ ያደረገው አንድ ኢኖቬት ያደረገ ሰው አለ ማርክ ዙከንበርግ ከፌስቡክ ጀርባ ይታሰባል። ማይክሮሶፍት ካምፓኒን የመሠረተውን ሰው ስናስብ ቢልጌት እናስባለን ወርድን ስንጠቀም ኤሴልን ስንጠቀም ፓወርፖይንትን ስንጠቀም ማይክሮሶፍት የሆኑ ነገሮችን ስንጠቀም ከዚህ ጀርባ ይህንን ነገር ክሬት ያደረገ ይህንን ነገር ኢኖቬት ያደረገ ዲስከቨር ያደረገ ሰው አለ የሚለውን ነገር ያግባባናል የተለያየ ከአይፎን አሁን 11 ፕሮ ድረስ ወጥቷል አይፎንን ስንጠቀም ማክን ስንጠቀም ታብሌቶችን ስንጠቀም የተለያዩ የአፕል ምርቶችን ስንጠቀም ስቲቭ ጆብስን ከኋላ እንድናስብ እንገደዳለን ምክንያቱም ውጤቶቹ ያሉት ፕሮዳክቶ ያለው ይህንን ፕሮዲውስ ያደረገ አንድ ሰዋል ልክ እንደዚሁ ፍጥረትን ስናስብ አንድ አካል እናስባለን አንድ ፈጣሪ እናስባለን እሱም የሰማይና የምድር ፈጣሪ አረ አሜን አሜን እግዚአብሔር ነው ይህንን ያስገኘው ያመጣው ስለዚህ ይህንን ስናይ የእግዚአብሔርን የእጁን ስራ እየተመለከትን እንደነቃለን ናሳ የተባለው የአሜሪካ የጠፈር ማዕከል ወደ ማርስ የሚያደርገው ጉዞ በዛ በዛ የመንኮራኩር ፍጥነት አምስት እና ስድስት ወር ይፈጅባታል መንኮራኩሯ ማርስ የተባለው ፕላኔት ላይ ለመድረስ እግዚአብሔር ግን ይሄንን ምጡቅ የሆነውን ነገር የፈጠረ ዓለማዊ አምላክ አንዳች እንደሚጎለው በሰው የማይገለገል ሰልፍ ሰፊሸንት የሆነ በራሱ ሙሉ የሆነ አምላክ አንዴ ቃል ሲያወጣ አረ አሜን አምስት ወር አልፈጀበትም አምስት ቀን አልፈጀበትም እግዚአብሔር ቃል ካወጣ ፍሮም ነቲንግ ቱ ሰምቲንግ ከምንም ነገር አንድ ነገር ያደርጋል ይሄ አምላክ የምስራች ያንታባት ነው አረ አሜን አሜን ይሄ አምላክ ያንቺ አምላክ ነው አምላክ አለን like አምላክ አለ ዛሬ ሰው ካሃዲ ለመሆን ኤቲስት ለመሆን በቂ ምክንያት የለውም አማኝ ለመሆን ግን በቂ ምክንያት አለው ለምን ሰማያት ይናገራሉ ምድር ትናገራለች ወንዞች ይናገራሉ አምላክ አለ ባለቤት አለ ፈጣሪ አለ ሊመለክ ይገባዋል ብለው ይናገራሉ እኔና እናንተ ሰማይን አናመልክም ምድርን አናመልክም ውሃን አናመልክም እነዚህን የፈጠረው ብቻውን ታላላቅ ታምራት የሚያደርገው የዘላለም አምላክ እግዚአብሔር እግዚአብሔር ይመለካል አረ ከግባችሁ ይሄ ጭብጨባ ለሱ ከሆነ ያንስበታል ለፈጠራችን ለአዳኛችን ለአባታችን ለአምላካችን ክብር ይሁንለት ክብር ይሁንለት ክብር ይሁንለት ክብር ይሁንለት በተቀመጠበት እጁን አንስቶ እግዚአብሔር አለ ይመልባካች ምን አላችሁ ቅዱሳን ምን አላችሁ ወንጌል ብርሃኖች ሃለሉያ አምላክ አለ አትፍራ አምላከ አለ ሰማይና ምድርን የፈጠረ እግዚአብሔር ከዛ በላይ በአንተ ላይ መልክና ምሳሌውን አንሯዋል ይሄ አምላክ የንተ ወዳጅ ብዙ ቅዱሳን አገልጋዮች ተናግረውት ሊሆን ይችላል እግዚአብሔር አሳን ሲፈጥር ከውሃ ውስጥ ነው የፈጠረው ለውሃ ቃልን ተናገረና አሳን አስገኘ ስለዚህ እግዚአብሔር ownership እንደ ተጠበቀ ሆኖ የአሳ መገኛ ውሃው ነው ከውሃ ውስጥ ስለሆነ ህይወቱ የወጣው አሳ ከውሃ ቢወጣ መገኛ ውሃ ስለሆነ ይሞታል እግዚአብሔር እንጽዋትን መጣና ምድር አፈር እንደ ወገኑ ዘሩ ያለበትን ታብቅል አለ ስለዚህ እጽዋቶች እንዲገኙ የእግዚአብሔር ቃል ስለወጣባቸው የተገኙት ከአፈር ነው ከምድር ነው ከምድር ከተነቀሉ ስራቸው ከተነቀለ ህይወት የሚገኝበት መስመር ከዛ ዲስኮኔክት ስለሆኑ ይጠወልጋሉ ይደርቃሉ ይሞታሉ አሳው ከውሃ ውስጥ ቢወጣ ይሞታል አሳው ባይኖር አሳው ባይኖር ውሃ ቢኖር ውሃው አይደርቅም ውሃው መኖር ይችላል ውሃው ያለ አሳ መኖር ይችላል አሳው ግን ያለ ውሃ አይኖርም እጽዋቶች ያለ አፈር መኖር አይችሉም አፈር ግን መሬት ግን ያለ እጽዋት መኖር ትችላለች እግዚአብሔር ልክ እነዚህ ፍጥረቶች እንደፈጠረ መጨረሻ ላይ እግዚአብሔር ለአየሩም ሳይሆን ለውሃውም ሳይሆን ለአፈሩም ሳይሆን ለራሱ ተናገረ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ የእግዚአብሔር የከበረ አጀንዳውና ፕሮግራሙ ከአሳም በላይ ከእጽዋትም በላይ ከዩኒቨርስም በላይ የእግዚአብሔር አጀንዳ የተቀመጠው ሰው ላይ ነው ይሄ ሰው ከእግዚአብሔር ፈቃድ ውጪ እኖራለው ቢል ልክ ውሃ ውስጥ የነበረው አሳ ሲወጣ እንደሚደርቅ እንደሚሞት ከአፈር ተለይቶ ለመኖር የሚያስበው እጽዋት እንደሚደርቅ እንደሚሞት ሰው ከእግዚአብሔር ከተለየ ይሞታል እግዚአብሔር ያለ ሰው መኖር ይችላል ሰው ግን ያለ እግዚአብሔር መኖር አይችልም ሞት ማለት መለየት ማለት ነው አዳም መጀመሪያ የሞተው የመንፈስ ሞት ነው ከእግዚአብሔር ህልውና ነው የተለየው እንጂ በስጋው እኮ ኖሯል ለእኛ ግን ህይወታችን እስትንፋሳችንን መንገዳችንን የያዘ በመልክና በምሳሌው የፈጠረን ስንጠፋ በአጢአት ጭልጥ ብለን ስንጠፋ ከንደገና በልጁ በክርስቶስ ኢየሱስ ዳግም ልደትን የሰጠን ዳግም ልደትን የፈጠረ ይሄ አምላክ አባታችን ነው በዚህ ልመርቃችሁ በጌታ ደስ ይበላችሁ በአባታችሁ ደስ ይበላችሁ ዛሬ 2013ን ምን ተማምነን የምትኖረው አካውንት ከገቢ ልቅ ውጭ በስተዋል ያስገባው ነገር ትንሽ ነው ያወጣው ይበልጣል ማንን ተማምነ ትኖራለን ለሚል ቃልና ክስ ቃላለን መኖሪያችን የዘላለም አምላክ እግዚአብሔር ነ አረ በሱን እኖራለን እርሱ ህዝቡን አይጠልም እስ እሱ እኔን አይጠልም በሉባካች ክብር ለአምላካችን ለእግዚአብሔር ይሁን ስለዚህ ፍጥረት የእግዚአብርን ማንነት ይናገራል ወደ ጋዶ ዓለም መጥቻ አሁንም ትንሽ የምታቆትን ነገር ማንሳት ትፈልጋለሁ ዊልበር ዊልበርፎርስ የሚባል እንግሊዛዊ የባሪያ ንግድ ስራ ማኅበርን ለማስቀረት ትግል አድርጎ የሚችለውን ጥረት ካደረገ በኋላ የባሪያ ስራ ተማበር ለአንዴና ለመጨረሻ እንዲያከትም የበኩሉን አስተዋጽኦ እንደሰራ ታሪክ ይነግረናል ከኢሮፕ አልፈን አሜሪካ ስንሻገር ማርቲን ሉተር ኪንግ አፍ ድሪም ብሎ አንድ ቀን ጥቁሮች ከነጮች ጋር በአንድ ባስ ላይ ሲሄዱ አንድ ቀን ጥቁሮችና ነጮች ዘረኝነት ተወግዶ በአንድ ትምህርት ቤት ሲማሩ በአንድ ሆስፒታል አብረው ሲታከቡ በአንድ ኮርት ላይ በአንድ ፍርድ ቤት ላይ እኩል በሆነ ሲዳኙ ያለ ከለር ልዩነት ፍት ለሁሉም ሲሆን ይታየኛል ብሎ ተናገረ ያንን ድሪሙን አቺፍ ለማድረግ በሄደባቸው ጉዞች እምነት ማለት እምነት ማለት የመጨረሻውን ስቴር ሳናይ እንደ መጀመሪያው የመጀመሪያውን ስቴር መርገጥ ነው በመሰላል ላይ ስትወጡ ወይም በፎቅ ላይ ስትወጡ የመጨረሻውን ደረጃ አታዩትም የመጀመሪያውን መርገጥ ነው የመጀመሪያውን ከረገጥን የመጨረሻውን እንረግጣለን ትግላችን እስከዚህ ድረስ አይቋረጥም አይቆምም ብሎ ጸንቶ ታቅሎ በአሜሪካ ላይ ይህንን ልዩነት ለማጥበብ የበኩሉን ስራ ሰርተዋል ወደ አፍሪካችን ወደ አእጉራችን ስንመጣ የጥቁሮችን መብት አፍኖ ረግጦ የነበረውን አፓርታይድ የተባለውን ቅኝ አገዛዝ ይሄ አይነ ክፉ በሽታን የታገለው ማዲባ የሚባለው ኔልሰን ማንዴላ በጣም ብዙ ታግሎ ያንን ልዩነት ያንን አፓርታይድን እንደገረሰሰ እኛ የቅርብ ርቀት ሆነን ምስራቅ አፍሪካ ላይ ሆነን ደቡብ አፍሪካ ላይ ያለውን እውነት እናውቃል ከዚህ በላይ ዊሊያም ፎርስ ኢሮፓዊ ከታገለው በላይ አሜሪካዊ ማርቲን ሉተር ኪንግ ከታገለው በላይ አፍሪካዊ ማዲባ ከታገለው በላይ ለሰው ልጆች እቁልነት ከሰይጣን ባርነት ነፃ ለማውጣት ከአጢአት ነፃ ለማውጣት ዙፋኑን የተወ የመንበረ ስላሴን ዙፋን ትቶ በምድር መቶ በሰው በረት የተወለደ በሰው ታንኳ ያገለገለ በሰው በተውሶ መቃብር የሞተ ነገር ግን በሶስተኛው ቀን የሞትን መውጊያ መቃብሩን አሸንፎ የተነሳ የነፃነታችን ጌታ ኢየሱስ የእኛ ጌታ ነው ሃሌሉያ ለዚህ ነው ጳውሎስ ሲናገር እንደዚህ አለ በነፃነት ልንኖር ጨርሱ ቅዱሳ አረ አርአሜን እነዚህ የነጻነት ታጋ የሆኑ ሰዎች ከባርነት ጭቆና አውጥተው አሜሪካንን ነው ማርቲን ሉተር የሰጣቸው አፍሪካን ደቡብ ነው ማዲባ የሰጣቸው የኛ የነጻነታችን ታጋይ የሆነው ሰይጣንን የመታው የሞትን ጉልበት ያሻገረው የሰበረው የሰጠን ክልል አይደለም የሰጠን ሀገር አይደለም የሰጠን አይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው ጌታ ወዱት ያዘጋጀው የዘላለም መንግስት አወረሰን ይሄ የሚመካ በጌታ ይመካ ደስ የሚሰኝ በጌታ ደስ ይበል ልመርቃችሁ የጌታ ደስታ ያግኛችሁ ማ ከእናንተ ላይ ይቀደድ አሁንም ነፃነታችሁ ላይ የዘመተ ዘማች የሆነ የጠላት የዲያብሎስ ጉልበት እቃወማለሁ በጌታ በኢየሱስ ቢሰባበር እናንተ የነፃነት ልጆች ናችሁ በነፃነት ልትኖሩ ክርስቶስ ነፃነት ሰጥቷቸኋል ነፃ አውጥቷቸኋል መጽሐፍ ቅዱስ ይህንንም ነው በተለየ መገለጥ ደግሞ ክርስቶስ እንደዚህ እንዳደረገ ይናገራል መንፈስ ቅዱስ መሪያችን ነው ጎግል የተባለው መጠቀሚያ መተግበሪያ መሳሪያ እውቀቶችን ሪሰርች ለማድረግ የተለያየ ነገር ጎልጉሎ ይሰጠናል ከታሪክ ማደር ከፖለቲክሱ ከኢንተርቴመንቱ ከመንፈሳዊ ነገር የምንፈልገውን ነገር ሁሉ አምጥቶ ይዘረግፍልናል ያ ብቻ አይደለም ጂፒኤስን ደግሞ ስትጠቀሙ የመጨረሻ ዲስቲኒያችሁን ትሞሉና የማታቁትን አገር በጂፒኤሱ ተማምናችሁ ትሄዳላችሁ አንዳንድ ጊዜ ጂፒኤሱ ይሳሳትና ከእንደገና ሪካልኩሌት ያደርግና ያስተካክላል ከዛ በላይ የእግዚአብሔር እንጠልቀ ነገር ሳይቀር የሚመረምር በመንፈሱ ለእኛ የሚገልጠው ወደ እውነት የሚበራል የቤተ ክርስቲያን ውበት የሆነ አንድ አምላክ መንፈስ ቅዱስ የሚባላለ አረአሜን መረኳችሁ መንፈስ ቅዱስ ይምራችሁ መንፈስ ቅዱስ ይቀባችሁ መንፈስ ቅዱስ ለድካማቸው ኃይል ያስታጥቃችሁ ዛሬ በጌታ በኢየሱስም በእግዚአብሔር መንፈስ መሞላት ይሁንላችሁ ስለዚህ ፍጥረትም አሁን ያለውም ነገር የሚያሳየን ከዛ ባሻገር የእግዚአብሔርን ሀለውተ እግዚአብሔርን እንዳለ ያሳየናል እግዚአብሔር በፍጥረት ራሱን ገለጠ ይለናል ከቁጥር ሰባት በኋላ ደግሞ እግዚአብሔር በቃሉ አማካኝነት ራሱን ገለጠ የእግዚአብሔር ህግ ፍጹም ነው ነፍስን ይመልሳል የእግዚአብሔር ምስክር የታመነ ነው ህፃናትን ጠቢባን ያደርጋል የእግዚአብሔር ስርዓት ቅን ነው ልብን ደስ ያሰኛል የእግዚአብሔር ትእዛዝ ብሩ ነው አይንንም ያበራል የእግዚአብሔር ፍርሃት ንጹህ ነው ለዘላለም ይኖራል የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው እያለ ይናገራል ራይ በጠፋ ጊዜ የእግዚአብሔር ቃል ብርቅ በነበረ ጊዜ እግዚአብሔር ወደ ሴሎ ወደ ሳሙኤል መጥቶ እግዚአብሔርም በእግዚአብሔር ቃል ይገለጥ ነበር ይለናል እግዚአብሔር መገለጡን በቃሉ አማካይነት ይሰጠው ነበር ያንን መንፈሳዊ ታድሶ ለማምጣት ጫናዎችን ጨልማዎችን ለመክፈፍ ቤቱን ለማስተካከል ትውልድን ለማዘጋጀት እግዚአብሔር ብላቴናው ጋር ይመጣና እግዚአብሔርም በእግዚአብሔር ቃል በሴሎ ለሳሙኤል ይገለጥ ነበር ይህንን መገለጥ ያገኘው ሰው ለነቢይነቱ የእግዚአብሔርን ቃል የያዘው ሰው ቃሉ ከዳን እስከ ቤርሳቤ ድረስ ተሰማ ለምን እግዚአብሔር ራሱን በቃሉ ስለገለጠለት ዛሬ ምርቃት አለኝ ስታነቡ እግዚአብሔር ራሱን በቃሉ ይግለጥላችሁ በቃል ውስጥ የሆነ አብረሆት በኢየሱስም ያገኛችሁ ኢንላይትመንት ያስፈልገናል ኢንላይትመንት ያስፈልገ አብረሆት ያስፈልገናል የእግዚአብሔር ቃል ብርሃን ያስፈልገናል እግዚአብሔር ራሱን እንደዚህ ገለጠ ካለ በኋላ ታዲያ ምን እናድርግ መገለጥ ሁልጊዜ ከላይ ነው መገለጥ ከእግዚአብሔር መንግስት የሚሆን ዘንድ ነው እግዚአብሔር ራሱ እንደዚህ ከገለጠልን እንዴት አድርገን ነው የምንኖረው እንዴት አድርገን ነው የእኛ ምላሽ የሚሆነው ብለን ስንጠይቅ ሶስት ነገር አጠር አድርጌ አነሳና ጨርሳለሁ የመጀመሪያው የመጀመሪያው በቁጥር አስርና ና አንድ ላይ የሚነግረን በመገለጡ መኖር የሚቻለው ቃሉን በመውደድና በመጠበቅ ነው ይለናል ደግሞ አለው ሀሳቤን እንድትይዙ ለመጸፉም ሰዎች እድን ለመስጠት በመገለጡ መኖር የሚቻለው ቃሉን በመውደድና በመጠበቅ ነው ካልወደዳችሁት አትጠብቁትም ስትወዱት የእግዚአብሔርን ቃል ስትወዱ ግን የመጠበቅ አቅም ከቃል ውስጥ ታገኛላችሁ ልባችሁ በእግዚአብሔር ቃል መውደድ ውስጥ ሲወረስ የዛንሳት ደግሞ ለዚህ ለወደዳችሁ ጌታ ተዛዙን የመጠበቅ ልምምድ በሕይወታችሁ ይዳብራል ማለት ነው ሲናገር እንደዚህ ብሎ ይናገራል ከማርና ከክቡር እንቁ ይልቅ ይወደዳል ከማርና ከማር ከወርቅና ከክቡር እንቁ ይልቅ ይወደዳል ከማርና ከማር ወለላም ይጣፍጣል ይላል እነዚህ ሁለት ነገሮች በጣም ወሳኝ ነገሮች ናቸው የሀብት ማማ መጨረሻ መገለጫው ወርቅ ነው የከበረ ነገር ነው አንዳንድ ሰዎች አይታቸዋል ለጮኛቸው ፕሮፖስ ሲያደርጉ ዳይመንድ የሚሰጡ ሰዎች አሉ የባለጠግነታቸው ብዛት ወይም ያገኙት ያንን ወደፊት የትዳር አጓራቸው ለምትሆኗ ለማስደሰት ብለው ዳይመንድ የሚሰጡ ሰዎች አሉ ሌሎቹ ሀብል የሚሰጡ ሰው እንደ አቅሙ ነው የሚያደርገው ወርቅ ብሔራዊ ባንክ ሳይቀር ግብይት የሚፈጽምበት ነገር ነው አንድ ጊዜ እንደውም አንድ ክላስ ላይ አንድ ፕሮፌሰር ሲያስተምረን ለምንድን ነው ከማናችንም ይልቅ ወርቅ የሚወደው ባንክ ነው አለ ምን ማለት ነው ብለን ስንጠይቀው ከዓለም አቀፍ ብድር ለመበደር ሲያስብ በባዶ አይበደርም 25 የሚበደረውን ያህል በወርቅ አስይዞ ነው ብሎ ነገረን ብዙ እርግጠኛ አደለውም የባንክ ሰዎች ምሁራን በዚህ ውስጥ ልትኖሩ ትችላላችሁ አፕሮፍድ ልታደርጉ ትችላላችሁ ንን ሀሳብ ወርቅ በጣም አስፈላጊ ነገር ነው በየለቱ ምንዛሬን የውጭ ከረንሲን ምንዛሬ እንደሚነግረን ሁሉ ብሔራዊ ባንክ ስለ ወርቅ ይነግረናል ወርቅ ትልቅ ስፍራ የሚሰጠው ነገር ነው ወደ ምግብ ደግሞ ስንመጣ ዲሻችን ላይ ሜኗችን ላይ በጣም ዴሊሽስ ፉድ ተብሎ መጽሐፍ ቅዱስ በተጻፈበት ዘመን ይቀርብ የነበረው ማር የማር ወለላ ሰፈፉ ሁሉ ይወጣለት በጣም ንጹ የሆነ ማር ይቀርባል ቤተመንግስት ላይ ቤተመንግስት ላይ የሀብት ልኬቱ የሆነው ከኪራም ንጉስ ያስመጣው በጣም በይወ ዘመኑ የሰበሰበው ብዙ ወርቅ አለው ዳዊት ቤተ መንግስት እዛ ገበታ ላይ ከሚዘጋጁ ምግቦች መካከል ማርና የማር ወለላ አለ ይሄ ሰው ግን ይሄ የሀብት ማማ መገለጫ ከሆነው ትናንትና ባዶውን ሰንደል ጫማ ያደርግበት ከነበረው ከረኝነት ወጥቶ ዛሬ በቤተ መንግስት ላይ በጣም የኦፊር ወርቅ የኪራም ወርቅ እያለ እነዛን ወርቅ የሚያማርጥበት ክልል ቢገባም ገበታው ላይ በጣም ብዙ የሚያምሩ የሚጣፍጡ ምግቦች ቢኖሩ የሱን የውስጥ ሰውነቱን ቀስፎ የያዘው ግን የእግዚአብሔር ቃል ለዚህ ነው ሲናገር ከእንቁ ከወርቅ ከከበረው እንቁ ይልቅ እሱን ከምንወድበት በላይ ይወደዳል ከማር ከማር ወለላም ይልቅ ይጣፍጣል ባሪያ ደግሞ ሄዚቴት አያደርግም ይጠብቀዋል በመጠበቁም ደግሞ ሪዋርዳለሁ ይጠቀማል ጌን አደርጋለሁ ሉዘር አይደለውም አልከስርም የኪሳራ ህይወት ውስጥ አይደለም ብድራ ታገኛለሁ እጠቀማለሁ ሲል እንመለከታል ወገኖቼ የእግዚአብሔር ቃል ክቡር ከደረሳችሁበት የሀብት ማማ በላይ ከደረሳችሁበት የእውቀት ማማ በላይ ከደረሳችሁበት የዝና ማማ በላይ የእግዚአብሔር ቃል ክቡር ነው የሚስማማኝ ሰው ካለ አሜን በላይ ቤታችሁ ደረታችሁ ላይ ካጌጣችሁበት ዳይመንድ ብር አልማዝ ወርቅ ቶጳ ሲሆን ይልቅ የእግዚአብሔር ቃል ክቡር ነው አረ አሜን ከምትወዷቸው በጣም ዴሊሽስ ፉድ አሁን ስመለስ እንደውም ግብዣ ይጠብቀኛል ብላችሁ ከምታስቡት መርጣችሁ ከምታነሱት ከዛም ምግብ ይልቅ የእግዚአብሔር ቃል ደግሜ ይላለው የእግዚአብሔር ቃል ሕያው የሆነ ቃል የሚሠራ ቃል አረ አሜን አሜን ብርም ያልፏል ወርቅም ያልፏል ሳሩም ያልፏል ይጠወልጋል የአምላካችን የእግዚአብሔር ቃል ግን ለዘላለም ይኖራል ይሄ ቃል ያው ነው ትወዱታላችሁ ወይ ነው ትጠብቃላችሁ ወይ ነው ጥያቄው እወደዋለሁ ከአይፎን በላይ ትወዳለው ወይ የእግዚአብሔርን ቃል እጅ ላይ ካለው ሳምሰንግ በላይ የእግዚአብሔር ቃል ለአንተ ረሃብ ነው ወይ ከምትነዳው በጣም የ2020 ብራንድ ሞዴል 00 መኪና በላይ የእግዚአብሔር ቃል ለአንተ ክብር አለው ወይ ከምታገጭበት ከብዙ መዋቢያዎችሽ በላይ የእግዚአብሔር ቃል በጣም ሴንሲቲቭ ነሽ ወይ እህቴ የእግዚአብር ቃል ምን ይመስላል አንተ ቤት አንቺ ቤት እኛ ቤት እግዚአብር በቃሉ ራሱን ከገለጠ ይሄ ቃል ውድ ለሰንበት ቀን የሚነበብ አይደለም ይሄ ቃል ቅሸት መከላከያ ከትራስ የሚቀመጥ አይደለም ይሄ ቃል የሸልፍ ማድመቂያ ውበት የሚሆን ቃል አይደለም ይሄ ቃል እውቀት ለመጨመር የተሰጠን አይደለም ይሄ ቃል ለዘላለም ህይወት ይለውጣል ለመርቃችሁ የጌታን ቃል መራብ ይሆንላችሁ መጠማት ይሆንላችሁ ቃሉን ስታነቡት አብሮትን ጌታ ይስጣችሁ በመሰረቱ እኛ ኢትዮጵያውያን መጽሐፍ ቅዱስን ካላነበብን ክርስትናችን ቆመብ ተብሎ መፈተሽ አለበት ምክንያቱም በ34 ዓመተ ምህረት ኢትዮጵያዊ ጃንደረባ ከኢየሩሳሌም ሰግዶ ሲመጣ ያነብ ነበር ኢትዮጵያዊነት አንባቢነት ነው ያነብ ነበር የነብዩ የኢሳይያስ መጽሐፍ ባይገባውም ያነብ ነበር አንዳንድ ጊዜ ስታነቡ ላትረዱ ትችላላችሁ ማንበባችሁን ቀጥሉ ማንበባችሁን አታቋርጡ የሚመራ መንፈስ የሚተረጉ መንፈስ የሚያስተምር መንፈስ ያገኛቸዋል አረ አሜን አሜን በጌታ በኢየሱስ ስም የተዘጉ መጻፍቶች ይከፈቱ የእግዚአብሔር ቃል ርሃ በእናንተ መካከል በኃይል ይምጣ እግዚአብሔር በቃሉ ይናገራችሁ እግዚአብሔር ቃሉ ላከ የምትሉበት ልምምድ ለእናንተ ረስታችሁ ይሁን እግዚአብሔር አምላክ ለዘላለም ከፍ ይበል ሁለተኛ በመገለጡ መኖር የሚቻለው ኃጢአትን በመጸየፍ ነው ይለናል ቁጥር 1ራሁለና 1ሶት ስህተትን ማን ያስተውላታል ብዙ ጊዜ ሰዎች ተሳስተው መሳሳታቸውን አያውቁ አልተሳሳትንም ብለው ሽንጣቸውን ገትረው ይከራከራለን ወደ እግዚአብሔር ቃል ሲመጡ ወደ ጸጋው ዙፋን ሲመጡ በእግዚአብሔር ፊት ሲሆኑ ወየው ይላሉ ኢሳያስ ቁጭ ብሎ ስለ ወዚያን መሞት አመቱን ሙሉ ሲያወራ ምንም የሆነ ኮንቪንስድ አላገኘም ኮንቪክሽን አላገኘም ስለ ኃጢአቱ አልተወቀሰም አልተጸጸተም እግዚአብሔር ግን በተቀደሰ መቅደሱ ላይ በረጅም እና ከፍ ባለ ዙፋን ላይ ሲገለጥ ራሱን ሲመለከተው የእግዚአብሔር ቅድስናና አመቱን የገነባው የህይወት ዘይቤው አብሮ ፊት አያደርግም ወዮ ይቅር በለኝ ኃጢአተኛ አለ ስተትን ብዙ ጊዜ አናስተውልም እግዚአብሔር አብሮትን ካልሰጠን የመንፈስ ቅዱስ ወቀሳ በሕይወታችን ካልመጣ በስተቀር ኃጢአትን እንደ መልካም ነገር አድርገን ወስደው እንችላለን ዳዊት ግን እንደዚህ አይደለም በጣም ሴንሴቲቭ ስለሆነ ከተሰወረ ስተትን መሀል ሊያስተውላት ይችላል ሳናስተውላቸው ስተት የሆኑ በጣም ብዙ ነገሮች አሉ ከእነሱ ሁሉ መንጻትና ብሌምለስ እንከን የሆነ የህይወት ዘይቤ መምኖር ስለምፈልግ የማስታውሳቸውን እ ክሊክክሊክ ላድርግ አለ ከተሰወረ ኃጢአት አንፃኝ ከድፍረት ኃጢአት አንፃኝ ከታላቁ ኃጢአት አንፃይ ካላወቅኩትም ኃጢአት አንፃኝ መጨረሻ ላይ እነፃለሁ ዛሬ ማለዳ አለዳ በኢየሱስ ደመንጻት አረ አደ አሜን ለሰዎች ይጠቅማል ብለን ተናግረን የጎዳናቸው ንግግር ስህተታችንን ሳናስተውል ይበጃል ብለን ለእግዚአብሔር ክብር አድርገን ነገር ግን እግዚአብሔር ያልተቀበለው ነገር እኛ ግን እና አፕሩፍ አድርገን የሄድንበት ኃጢአት የበዛባቸው ልምምዶችን ላናያቸው እንችላለን ስለዚህ የእግዚአብሔር መገለጥ ያመነ ሰው የሚያመን ሰው በእግዚአብሔር መገለጥና ብርሃን የሚኖር ሰው ሁልጊዜ ባለማቋረጥ በንሳ ህይወት ውስጥ ራሱን ማሳለፍ ያስፈልገዋል የሚመለስ ልብ ግትር ያልሆነ ልብ እልከኛ ያልሆነ ልብ ለኃጢአት ቅርብ ያልሆነ ለኃጢአት ስስ ያልሆነ በእግዚአብሔር ጸጋ የሚታመን የሚሸፈን ለኃጢአት ሞቻለው ከእንግዲህ በኋላ በዚህ ሰውነት ኃጢአት አይገዛኝም ክርስቶስ በእኔ ላይ እንዲሰለጥን ነገሮቼን ሕይወቴን ሁሉ ለጌታ ሰጠዋለሁ ብሎ ራሱን ለእግዚአብሔር ቅዱስና ሕያው አድርጎ የሚያቀርብ አማኝነው እግዚአብሔር የሚፈልገው አሁን ሰዎች ከኃጢአትን ሲሰሩ በፊት ይፈሩ ነበር አሁን ግን መድፈር ጀምረዋል መድፈር ብቻ አይደለም ሌቭላቸውን ጨምረው ጥቅስ መጥቀስ ጀምረዋል ከዛ ደግሞ በኃጢአት የወደቁ ሰዎች ምንም ያልሆኑ ሰዎችን እነሱን እንደ ሪፈረንስ ያሳዩናል ኖ የእኛ ልምምዳችን ቅኝቱ ቃሉ ነው ልምምዳችን ጌታ ኢየሱስ ነው መቃኘት ያለበት ከሱ ነው ልምምዳችን መቃኘት ያለበት አዳም ኃጢአትን በሰራ ጊዜ ፈራ ቃይል ኃጢያትን በሰራ ጊዜ ደፈረ የወንድም የጠባቂ ኔ ነኝ ለምን ትጠይቀኛለ የድፍረት ምልልስ ተናገረ ሰባተኛው ትውልድ ላሜጋ ሲደርስ ደግሞ ቃይልን የገደለ ሰባት እጥፍ ይበቀሉበታል ተብሎ ተጽፏል እኔ ገደለ ደግሞ ሰባ ጊዜ ሰባት ብሎ ጥቅስን ጠቅሶ አጣመመ የመጀመሪያው ሰው ኃጢያትን ሲሰራ ፈሪ ነው ሁለተኛው ደፋር ነው ሶስተኛው ጥቅስ ጠቃሽ ነው በዚህ ትውልድ የእግዚአብሔር ፊት አልተገለጠም ነበር ከዚህ ትውልድ በኋላ በአቤል ፋንታ የሞተውን ምትክል አድርጎ እግዚአብሔር ሴት የሚባለውን ልጅ ሲሰጣቸው በዛን ሰዓት እግዚአብሔርን በመጥራት ስሙን በመጥራት እግዚአብሔር ማምለክ ተጀመረ ይላል ያንን ትውልድ እግዚአብሔር ኢግኖር አደረገና የክርስቶስ ኢየሱስ የትውልድ ሀረጉን በሴት በኩል አሳለፈ ኃጢአትን መሥራት ከበረከት ያጎላል የኃጢአት ልምምድ ከቅባት ያጎላል የኃጢአት ልምምድ አለወተ እግዚአብሔር ከእኛ እንዲከለከል ድምፁ እንዲርቅ ያደርጋል ስለዚህ በእግዚአብሔር መገለጥ ከአንድ መገለጥ ወደ ሌላ መገለጥ ከአንድ ክብር ወደ ሌላ ክብር ከአንድ ድል ወደ ሌላ ጣፋሽ ድል እንድንሻገር ካስፈለገ ኃጢአትን መጽየፍ ኃጢአትን መናዘዝ በኃጢአት ላይ እምቢ የሚል ቁርጠኛ አቋም መገንባት ያስፈልገናል ጨካኝ እንድንሆን እንቢ እንድንል ገና ከኃጢአት ጋር ደምን እስከ ማፍሰስ አልተጋደላችሁም እንደሚል ማለት እንቢ የማለት መረኳችሁ እምቢ የምትሉ በጸጋ ይስታችሁ አምላክ ያብዛላችሁ እንቢ ጌታ የሌለበትን እንቢ ኃጢአት የሆነበትን ነገር እንቢ ከእግዚአብሔር ፈቃድ የሚያወጣውን እንቢ እኔ ከእግዚአብሔር ጋር ወግናለው የሚል ልምምድን እግዚአብሔር ይፈልጋል ይህንን ስናደርግ ነው ከተሰወረ ኃጢአት መንጻት ከድፍረት ኃጢአት ከታላቁ ኃጢአት መንጻት የምንችለው ስህተትን ማን ይችላል የሚለው ብዙ ጊዜ በብዙ መስሪያ ቤቶች ጻፊዎች ከወንዶች ይልቅ እህቶች ናቸው በሀገር ቤት ስታዩ ማለት ነው ወንዶች የሉም ማለት አይደለም ሲጽፉ ካያችሁ ኃላፊያቸው የሰጣቸውን በወረቀት ላይ የተሰጣቸውን ጽሁፍ ይይዙና እሱ ማስደገፈያ ላይ ያደርጉና ኪቦርድ ላይ እጃቸውን ይተክሉና እስክሪኑን ሳይመለከቱት ዝም ብለው ይጽፋሉ የተሰጣቸውን ነገር በጣም ይጽፋሉ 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 መጨረሻ ላይ ስፔሻ ደግሞ በእንግሊዝኛ ከሆነ ማለት ነው ከጻፉ በኋላ ፕሪንት አውት አድርገው ለአለቃቸው ከማሳልፋቸው በፊት ወርድ ኢረርን ቼክ ለማድረግ ወደ እስክሪኑ ሲመለከቱ በሚተየቡበት ጊዜ አንዱ ፊደል ደጋሚ ሆኖ ወይም ደግሞ ግድፈት ኖሮት ወይም ደግሞ ሳይሟላ ቀርቶ ወይም ደግሞ ሌላ ኪ ተነክቶ ከሆነ እዛ ወርድ ላይ አንደርላይን በቀይ ያሰምርላታል እየሰራ ነው ግን ይሄኛው ኤረር ነውና ኮሬክሽን ያስፈልገዋል ፊት ሊያድርግ የሚችለው ነገር ምረጥ ምረጪ ያለ የኮምፒውተር ሲስተም እንደዚህ አጀስት አድርገዋል እኛም በህይወት ዘመናችን እየሰራን እያገለገለን እያመለክን እያለ ወደ እግዚአብሔር ዙፋን ዞር ብለን ከስተት ስተትን ማንም ሊያስተውላት አይችልም ባካሳየኝ አንፃኝ ካላልነው በስተቀር የሰራነው ነገር ሁሉ ፕሪንት ውት አድርገን የመስጋና ቀን ነው ለእኛ ዛሬ ልንል እንችላለን እሱን ሳሁን እግዚአብሔር ጽዱ የሆነ ከነቀፋ ብሌምለስ የሆነውን ይወት ስለሚፈልገው ሁልጊዜ ይቅር በለኝ ማረኝ ማለት ይሄ ጉባኤ ዛሬ የሚስማማ ከሆነ ሲ አንድ ቃል ያወጣ ማረኝ ሲድ ገመው ይሄ ጉባኤ የአምላክ ምህረት ያገኛችሁ የልጁ የኢየሱስ ክርስቶስ ደም ከአጥያት ሁሉ ያነጻል ተብሎ እንደተጻፈ በዚህ ደም መንጻት ይሆንላችሁ የእግዚአብሔር ምህረት ኃይል ይሆናችሁ አቅም ይሆናችሁ ቤታችሁ ላይ ምህረት ይግነን የሰይጣንን ተግዳሮ ሽንገላውን የአጥያትን ጉልበት የምታሸንፉበት የመለኮት የምህረት አቅም ዛሬ ማለዳ በኢየሱስም ለእናንተ ይገጠምላችሁ አረ አሜን ስለዚህ በመገለጡ መኖር ይሄንን ነው ይላል የመጨረሻውን ሶስተኛውን አጠር አድርጌ ልናገርና ልጨርስ ሶስተኛ የሚለው ቁጥር 14 ላይ በመገለጡ መኖር የሚቻለው ትክክለኛ ጸሎት በመጸለይ ነው ብዙ አይነት ጸሎቶች አሉ ትክክለኛ የሆኑ ዳዊት በዚህ ክፍል ላይ የሚያቀርበው አንድ ትክክለኛ ጸሎት አለ አቤቱ ረዴቴ መድኃኒቴም የአፌ ቃልና የልቤ ሀሳብ በፊት እሲ ጉባኤው ጨርስ ምን ይሁን ምን ይሁን ምን ይሁን እንዳላችሁት ይሁንላችሁ ልብና አንደበት በኢየሱስም ይገጣጠምላችሁ እግዚአብሔር ወደ ልባችሁም ወደ አንደበታችሁም ይመልከት እግዚአብሔር ወደ አንደበት ሳሙ መጀመሪያ የሚያ ወደ ልብ ነው የልብ ሀሳብን ይመለከታል እግዚአብሔር ወደ አቤልና ወደ መስዋዕቱ አቤልን ነው ልቡን ነው መጀመሪያ ያየው እጁን ሳይሆን ልቡን ነው ያየው መስዋዕቱን ሳይሆን ውስጡን ያለውን እምነት ነው ያየው ስለዚህ ዳዊት ስለገባው አቤቱ ረዴቴ መድኃኒቴ የአፌ ቃልና የልቤ ሃሳ በፊት በሰዎች ፊት በጣም የተከሸነ ቃል የሚናገሩ ልባቸው ሽንግላ የተሞላ ብዙ ሰዎች እንዳሉ መጽሐፍ ቅዱስ ይነግረናል ልባቸውን አይቶ እግዚአብሔር ሲንቃቸው ልባቸውን አይቶ ሸንጋይ ሲላቸው ልባቸውን አይቶ ሲፀየፍ ዳዊት ያውቃል ስለዚህ ከእግዚአብሔር ፊት መጣል ስላልፈለገ አቤቱ ረዴቴ መድሃኒቴም አንድ ነገር ለምን አለ ያአፌ ቃልና የልቤ ሀሳብ በፊት ያማረዩ ይህንም ብሎ ሲጠይቅ ለተገለጠው ለእግዚአብሔር ቃል ቃሉን የሚያከብር ከአጢአቱ የሚመለስ ውስጡና ውጭው ዱዋሊቲ በሌለው በአንድ አይነት ስብና ለመገለጥ የሚፈልግ ይህንን ሰው አለና እግዚአብሔር ባሪያ ዳዊትን አገኘውት አገኘውት በቃ ሰው አገኘዋል እግዚአብሔር ቅዱስ መንፈሴን ዘይቴን አስቀመጥኩኝ ምዕረቴን ከትውልድ ትውልድ ከእሱ ቤት አላረቅም የመሲሁ ትውልድ በእሱ እንዲያልፍ አደርጋለሁ ዙፋኑ ይጸናል በእሱ ላይ የሚነሳ የጠላትን ወገብ ወገዋለሁ እኔ ድንኳን ሆኖ ቅጥሩ ቅጥር ሆኖ ብሎ እግዚአብሔር ኪዳን ገባለት የሰማ አምላክ እግዚአብሔር እናንተንም እንደዚህ ያገኛችሁ አረ አሜን እናንተና የእናንተ የሆነው ነገር ሁሉ በእግዚአብሔር ክብርና በእግዚአብሔር ውበት እንዲታጠር እግዚአብሔር መልካም ነገር በሕይወታችሁ እንዲያደርግ ቃሉን ውደዱ ለኃጢአት እጅ አትስጡ ሁለትዮሽ ሕይወትን አትምሩ ያፋችሁም ቃልና የልባችሁ የወደዳችሁትን ወደጃ ያለው ያልተስማማችሁን ነገር ይቅርት አልተስማማኝም ከዚህ ከዚህ የተነሳ ነው ብላችሁ ኢንቴግሪቲያችሁን ገንቡ ይህንን ስታደርጉ ለተገለጠው ለእግዚአብሔር ሐሳብ እየኖራችሁ ስለሆናችሁ አሁን ዘሴም ፔጅ ስለምትሆኑ እግዚአብሔር እናንተን ለማባረግ እናንተን ክፍል ማድረግ ወደሚቀጥለው ሌይፍን ለማሻገር አይቸገርም አስቸጋሪ ሰዎች አንሆንም እንደ ልቡ እንሆናል እንደ ፈቃዱ እንሆናል ከዛ በኋላ እግዚአብሔርን ሐሳብ ማገልገል ጀምራል ከቅኔ ወደ ቅኔ ከዝማሬ ወደ ዝማሬ ከመገለጥ ወደ መገለጥ ዳዊት እንደዛ ነው ያደገው የዳዊት አምላክ የዳዊት ስርና የንጋት ኮከብ የሆነው ኢየሱስ በእናንተ ህይወት ውስጥም በእንደዚህ አይነት ከክብር ወደ ክብር ከኃይል ወደ ኃይል ከጸሎት ወደ ጸሎት ከጽድቅ ወደ ጽድቅ አሜን የሚል ትውልድ ካለ በጌታ በኢየሱስም መሻገር ይሁንላችሁ 2013 በዚህ ክብር ውበታችሁ እግዚአብሔርን በመግለጥ መኖር ይሁንላችሁ አረ አሜን አሜን አረ አሜን አሜን መረኳችሁ እንደ ጌታ ቃል ብርሃናችሁ ይውጣ ለምድር በኢየሱስም ጫዎች ሆናችሁ ተገለጡ እግዚአብሔር ከናንተ ጋር በኃይል ይስራ ድካማችሁ ወደ ብርታት ሐሰናችሁ ወደ ደስታ ምድረበዳችሁ ወደ ልምላሜ ዝቅታችሁ ወደ ከፍታ በሰራዊት አምላክ በእግዚአብሔር ስም የተለወጠ ይሁን ስጸልው እግዚአብሔር ሰማት ይስማችሁ አምላካዊ መልስ ቤታችሁን የንኳኳ እንደ ልቤ ጌታ ይበላችሁ እንደ ፈቃዴ የምታደርግ ጌታ ይበላችሁ ልጄን አገኘው ዛሬም ጌታ ቤት ይበል አረ ሐሌሉያ እግዚአብሔር እንዲከብር ጠላት እንዲዋረድ የከበበን እንዲበተን የሚፈልግ ካለ ሞገስ ያለው አሜንታ አሜን የተገለጠልንን እግዚአብሔርን በእንደዚህ አይነት የህይወት ስታንደርድ ኖረን እንድናከብረው እግዚአብሔር ይፈልጋል ለተገለጠላችሁ ለእግዚአብሔር ኑሩ ስትኖሩ ከእንደገና መገለጥ ይመጣል የሚወደኝ ቢኖር ትእዛዜን ይጠብቃል አባቴም ይወደዋል እኔና እሱ እኔና አባቴ ወደ እሱ መኖሪያ እናደርጋለን ማደሪያ እናደርጋለን ቃሌን ከጠበቀ መገለጥ እንደገና ለዓለም ያልሆነ ለሱ የተለየ መገለጥ አለን እንመጣለን መኖሪያ እናደርጋለን የሚመጣው ደግሞ መኖሪያ ለማድረግ የሚመጣው እግዚአብሔር ሊመራን ነው ሊባርከን ነው አቅጣጫ ሊያሳየን ነው ከፍ ሊያደርገን ነው እግዚአብሔር እንድንመስል ሊያደርግ ነው አረ ሃሌሉያ ስለዚህ በዚህ በተገለጠልን በእግዚአብሔር እውነት እንድንኖር ጌታ ለሁላችም ጸጋ ያብዛለን ክብር በጭብጨባ ለጌታ እንስጠው ሃሌሉያ አብረን እንጸልይ እንጸልይ አንገቶቻችን ዝቅ አድርገን እንጸልይ